ዛሬ በጣም ዙረት አምሮኛል ስለዚህ ለምን ወደ ጣሊያን አንሄድም? ኧረ ደስ የሚለው ሳሚያ ነሳው ግን ከጣሊያን በፊት ጣሊያን ኤምባሲ መሄድ አይቀድምም? አዎ ኤምባሲ መሄድ አለብን። በሚገባ ከኔና ካንተ ግን ቀድማ መግሪየት ናት ጣሊያን ኤምባሲ። ለምን ጣሊያን ትሄዳለች? እሱን አላውቅም። ለምን ከፕሮግራሙ አናይ ዙረት በጣም ከፍ ያለ ቦታ ላይ ያለ ኤምባሲ ነው የጣሊያን ኤምባሲ። ለማታውቁት ሰዎች በዲ ውስጥ ወደ ምትመለከቱታላችሁ ከፍ ያለ ስለሆነ ቀዝቀዝ ያለና ነፋሻማ አየር አለው። ለምን ተገኘሽ ጣሊያን ኤምባሲ ካላችሁ ምክንያቴ ደግሞ በአለም አቀፍ ደረጃ የሚከበር የጣሊያኖች ቀን አለ። ናሽናል ዴያቸው ነው። በተለያዩ ክንውኖች ያሳልፉታል። ዛሬ ደግሞ በሀገራችን ኢትዮጵያ የጣሊያን የናሽናል ዴዎቻቸውን እንዴት ነው የሚያከብሩት ብለን በርካታ ፕሮግራሞችን ይዘን በዙሪያት ዞር ዞር ልንልበት ነው። ጣሊያን ኤምባሲ መታችሁ ማታውቁ ሰዎች በእኔ ውስጥ አብራችሁኝ ተከተሉ። ብሔራዊ ቀናቸውን ሲያከብሩ ለስንተኛ ጊዜ ይመስላችኋል ጣሊያኖች? ብሔራዊ ቀናቸውን አሳምረው ፏ አድርገው አሳምረው በበርካታ ዝግጅቶች ከውነው ደግሞ ጋብዘውኛል። ይሄ የምታዩት የአምባሳደሩ መቀመጫ ነው። አምባሳደሩ በጣም ጨዋ ታዋቂ ወገኛ ናቸው። ወደ ውስጥ ገብተን እንመለከታለን። ተከተሉ። ይገርማል። ጥንታዊ የሆኑ የነገስታቱ የአጼ ምኒልክ ኢትዮጵያን የመሩ መሪዎች ታሪካዊ ቦታ ነው ያለነው። አሁንም ጣሊያን ኤምባሲ ውስጥ ነው። በዚህ በኩል ደግሞ የቅዱስ ጊዮርጊስ ምስል አለ። ወደ ውስጥ ገብተን አምባሳደር እየጠበቁን ነው። አጭር ቆይታ እናደርጋለን። ሰላም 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 ለዚህ ቤት እንደምን አለ አምባሳደር? ዌልከም ቱ ኢጣሊያ። ሰላም ጤና ይስጥልኝ። ዝላኩሽ ደስብሎኛል። እኔም አማርኛ ትችላለህ? ትንሽ አማርኛ ትንሽ ይሞክራል። እንኳን ደህና ቆየኸኝ። እንኳን ደህና ምን እንኳን አደረሰ። ሁሉ ሰላም አንቺ? ሁሉ ሰላም ሁሉ ጥሩ። ዌልከም ቱ ኢጣሊያ። በጣም አመሰግናለሁ እኔም አምባሳደር ስለጠበከኝ። ለስንተኛ ጊዜ ነው የምታከብሩት ናሽናል ዴያችሁ? ፍሮም ዘ ሞመንት ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት ካደረግንበት ጊዜ ጀምሮ ብሔራዊ ቀናችንን እያከበርን ነው። በዲሞክራሲ ውስጥ ለመሆን የመረጥንበት ቀን እናከብራለን። በየአመቱ በጁን 2 ቀን ይህንን በዓል እናከብራለን። የዛሬው ናሽናል ዴይ እንዴት ይከበራል በኤምባሲ ውስጥ? ኢጣሊያ ኢዝ አ ወንደርፉል ፕሌስ። እዚህ በጣሊያን ኤምባሲ ውስጥ ለማክበር በጣም ጥሩ ቦታ ነው። በአዲስ አበባ ብዙ ሀበሾችን፣ ከፍተኛ የመንግስት ባለስልጣናትን፣ ከተለያዩ ዘርፎች እንደ ፋሽንና ባህል ያሉ ሰዎችን ጋብዘናል። ከኢትዮጵያውያን ጋር ስናከብር በጣም ደስ ብሎናል። እኛም በጣም ደስ ብሎናል። መቀመጫ በጣም ውብና ማራኪ ነው። የተወሰነውን ነገር እስቲ ያሳየኝ። እዚህ ነው የምትቀበለው እንግዶች? This is a very historical place. ይህ በጣም ታሪካዊ ቦታ ነው። ከ100 ዓመታት በላይ አስቆጥሯል። More than 100 years that we have this place. Oh, really? Yes. ትንሽ ለማደስ ሞክረናል ግን በጣም ቆይቷል። ሁሌም ቢሆን የጣሊያን ኤምባሲ እንደሆነ ይቀጥላል። ይህ ኤምባሲ ታሪካዊ በመሆኑ ልንንከባከበው የግድ ይለናል። በጣሊያንና በኢትዮጵያ መካከል ያለውን አስገራሚ ግንኙነትን ያሳየናል። ሙዚቃ ትጫወታለህ? Yes, yes. Really? Oh, yes. Sometimes you organize even nice concert, classic concert. አዎ፣ አንዳንድ ጊዜ ክላሲክ ኮንሰርቶችን ጥቂት ሰዎች ባሉበት እናዘጋጃለን። ግን ዛሬ ከ2000 በላይ እንግዶች ይኖራሉ ብለን እናስባለን። ነገር ግን አንዳንድ ጊዜ በክላሲክ ሙዚቃዎች እንኳን ትናንሽ ዝግጅቶችን ማደራጀት አለብን። በጣሊያንና በኢትዮጵያ መካከል ያለውን ግንኙነት እንዲሻሻል ከኢትዮጵያ ማህበረሰብ ጋር ለማዋሃድና
በጥልቀት ለመረዳትን ሞክራለን። So the relation could improve between Italy and Ethiopia. እንዴት ለመልካ ማርኛ? እኔ ወላ ማርኛ ቆንቆ ወዳለሁ። እኔ አንዳንዴ ነፈር ነኝ። እኔ አይናፈር ነህ አንዳንዴው? እና ማወክ አው ማወክ ይችላል እኔ አስተማሪ አለ ማርኛ ቆንቆ በጣም አስፈላጊ ነው ለማወክ you know አበሻ culture ታሪክ you know እና ባህል የኢትዮጵያ ኢንሻአላህ ከቋንቋ ጋር ማወክ ኢንሻአላህ። ምን አይነት ሙዚቃ ትወዳለህ? የኢትዮጵያ ሙዚቃ ለማዳመጥ የምትመርጠው ሙዚቃ? እኔ ቻው በላ ቻው ቻው ወይማ የሙዚቃው ካሉ እኔ ወዳሉ ኤትዮ ጃዝ በጣም ወዳሉ ኢታሊያ ሙዚክ በጣም ወዳሉ ዛሪ በጣም በጣም ከፍተኛ ደረጃ ሲንገር አለ እዚጋ ከጣሊያን ሀገር የመጣ ከኢታሊ እሱ ጃዝ ሲንገር ነው በጣም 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 ታዋቂ ሶ በጣም ከፍተኛ ደረጃ ሱ ይታው ይጫወታል እሱ ዛሬ ኦ ከኢትዮጵያ ደግሞ ዶክተር ሙላቱ አስታጥቀ ዩ ኖ አይ ኖ አውቃለሁ የነቀወደኛ የነቀርኩወደኛ አው ባውነት የቅርብ ጓደኛ አው በጣም ደስ ይላል። እኔ ሙዚክ በጣም ወዳለሁ እሱ በጣም በጣም አው በጣም እውነት ነው በጣም ከፍተኛ ደረጃ የጆዝ ሙዚክ በጣም በጣም አው በጣም ደስ የሚል ነው። እንግዲህ ከኢትዮጵያ ሙዚቃ እንደው ተጫውት ብለህ የትኛውን ተጫውተልኛለህ? አይ እስቲ ሞክር። አይ እመርጣለሁ ጃዝ ሙዚክ ግን ትራዲሽናል ባህል ሙዚቃ አውቃለሁ። ጥላውን ገሰሰ አስቴር አወቀ ከማራ ከትግራይ ከኦሮሚያ ሁሉም የተለየ ግን አውቃለሁ። ግን ለእኔ ኢንሻአላህ ለኢትዮ ሙዚክ ግን ኢትዮ ጃዝ ሁሉንም ታውቃለህ ግን የጃዝ ሙዚቃ ይስብሃል። እኔ በጣም ወዳለሁ ዘሪቱ ከበደ በጣም ወዳለሁ ቴዲ አፍሮ ዳዊት ሰየድ ሲጌ በጣም ዳዊት ሲጌ ያስ ባውት ነው አስቴር አወቀ እኔ ካለው ምን ዘይቱ ግብዴ እንደገለኝ ነስ ማይ ፋቨሪት ሶንግ እንደገለ ዩ አር ናይስ ሙዚክ አይ ሃቭ ኖት እንደገለ አም አም ጉድ ኢን ሊስኒንግ ኖት ኢን አንቺ ማትችውም ነው ነቀን ያ በጣም ደስ ይላል። እንደው ካገኘው ሃይቀር ኢትዮጵያ ውስጥ የጎበኘው ቦታ የወደድከው ቦታ የትኛው ነው? አው አው እኔ ኦሮሚያ ነበርኩ፣ ትግራይ ነበርኩ፣ አማራ ነበርኩ። ኢትዮጵያ በጣም ይገርማል አገር ነው። በጣም እኔ በጣም ወደድኩ። ውይ ሶ ለቱሪስት ይሆናል በጣም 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 ወደፊት በጣም በጣም ሄደል ይሆናል ለኢትዮጵያ። እውነት ነው። ምግብስ ዶሮ ይወደድ ባሳደግ ይወጣሉ ቲፕስ እና ሽሮ የበግ ጥብስ የፍየል ጥብስ የበሬ ጥብስ የትብቹ አይ ኖ ሸክላ ጥብስ ወጣ ሸክላ ጥብስ አ ሸክላ ጥብስ ስጋ ቤት ሄደ በልተህ ታውቃለህ? ኦ ወዱ ብዙ አይ ሄደ ብዙ ነበር ቆይኔ ሁሉ ማውቃለሁ አዲስ አበባ ውስጥ አረታ አዎ ሚጠጣስ ጠጅ ጠላ ዋይን what is your favorite drink? ትንሽ እኔ በስተላ ትንሽ ትችላለህ? አዎ በጣም ውጩ በጣም ያምራል። አረንጓዴ ነው ከፍታማ ቦታ ላይ ነው ያለው ጣሊያን ነው በጣም ወጣሉ እዚህ ማየት እንችላለን። ያው ወጭ ቀበና ሊበር ቀበና በድሮ ቀበና ላይ ይዋኝ ነበር። አይ ነው ሁሉ ማውካሉ እኔ ሩቻ አለ እዚጋ ኢዝ ቀበና ሊበር ፕሮጀክት ኦኬ ከኢታሊያን ቢር ጋ ኦ ኮኦፕሬሽን ፕሮግራም በጣም ደስ የሚል ነው። ወደው ምትቆይ ይመስለኛል። ቪው በጣም ያምራል። አንዳንድ እኔ እዚጋ መንብብ ዛፍ ይችላል እንደዚህ መምጣት ሻይ ቻይ ቡና ለማለት ከጓደኞች ጋር ስንት ጊዜ ሆነ እዚህ ከመጣህ አምባሳደር? አሁን 2 አመት እና 6 አየር 2 አመት ከ6 ወር እና ለላስ በጣም ቶሎ ባህሉን አዳፕት አድርገሃል ተላምደሃል። ጎበዝ አመሰግናለሁ። አዎ እኔ በጣም ቁጥብ ጨዋ አምባሳደር ነኝ ዩ ሴይ እኔ ቁጥብ ቁጥብ አንዳንዴ የነክሊ ወጥ እኔ በጣም ቁጥብ በጣም ደስ ይላል። አማርኛ በጣም ይጣፍ ቆንጆ ነው። ስለዚህ ዛሬ ወደ ፕሮግራሙ መሄድ እንችላለን። ብዙ እንዳለ እዚህ በርካታ እንግዶች እየጠበቁ ነው አምባሳደር። እኔ ተበቃሎ more than 2000 people
ዛሬ ሶሪ ማየት ተቻለሽ? አዎ እኛ ምን ቆያለን ለነበረን ጊዜ በጣም ቀለል ብሎኝ አንተ ያልኩኝ አወራው እንደ ጓደኛ ነውና ይሄን ጊዜ ስለሰጠህን ባህላችን ወጋችንን ስላወክልን በጣም ክብር ይሰማናል እና መሰግናለን። EBS ቻው ቻው EBS ይሳይ ቻው EBS ቻው ቻው እንግዲህ የጣሊያን ኤምባሲ የአምባሳደሩ መቀመጫ በርካታ ጥበቦች ያሉበት ነው። መጽሐፍቶች አሉ፣ እንዲሁ ደግሞ የተለያዩ ንግርት ያላቸው ምስሎችን እየተመለከትኩኝ ነው። ጸጥ ያለና ሰላም ያለው ቦታ ነው። በተለይም ደግሞ ጥበብ ወዳጅ ለሆኑ ሰዎች ሙዚቃ ለመጫወት ቁጭ ብሎ ከአምባሳደሩ ጋር ለማውጋት እንዲሁ ደግሞ በርካታ ሀገራዊ ጉዳዮችን ለመመካከር ጥሩ ቦታ ነው። ኤምባሲ ቆይታ ይሄን ይመስል ነበር። አሁን ደግሞ በርካታ ዝግጅቶች አሉ። ቅድም አምባሳደር እንዳሉ የታዋቂው የጣሊያን ሙዚሻን ልክ እንደኛ እንደ ሙላቱ አስታጥቄ በጣም ታዋቂ ሙዚቀኛ ነው። እሱ ነው ሙዚቃውን የሚጫወተው። በርካታ የጥበብ ሰዎች፣ አርቲስቶች፣ ሞዴሎች፣ ጥሪ የተደረገላቸው የመንግስት ባለስልጣናት አሉ ተብለናል። ሄደን ደግሞ ዝግጅቱ ኢቨንቱ ምን ይመስላል የሚለውን ዞር ዞር እያልን ከኔ ጋር እንመለከታለን። መልካም ጊዜ። አሁንም እንግዲህ በጣሊያን ኤምባሲ ያለን ቆይታ እንደቀጠለ ነው። እዚህ ደግሞ አጠገቤ በጣም ትልቅ ሙዚቀኛ አለ። በተለይ የጣሊያን ሀገር ነዋሪዎች ወይም ጣሊያን ሀገሮች ጊዜ ቆያችሁ አበሾችም ታቆታላችሁ። ልክ እንደኛ እንደ ዶክተር ሙላቱ አስታጥቄ በጣም ታዋቂ ሙዚቀኛ ነው። በተለይ ጃዝ ሙዚቃዎችን ያቀናብራል። ማሪዮ ይባላል። ትንሽ ቆይታ እናደርጋለን። How are you Mario? I'm good. Nice to meet you. Thank you. My pleasure. ስላገኘው በጣም ደስ ብሎኛል ማሪዮ። በሀገሬ ውቅ የሆንክ ሙዚቀኛ እንደሆንክ ነግረውኛልና ቆይታ እንዴት አየኸው? ለምን ያህል ቀን ነው ኢትዮጵያ የምትቆየው? It's the first time. ይሄ ለመጀመሪያ ጊዜ ነው። እንደ መጀመሪያ ጊዜ ለኔ በጣም አጭር ሆነብኝ። ግን ትንሽ ተጨማሪ ጊዜ አግኝቼ ኢትዮጵያ የመጎብኘት እድል እስካገኝ ቸኩያለሁ። More Ethiopia. እንዴት አየኸው ቆይታህን? ኢትዮጵያ እንዴት አየሃት በነበርክበት ጊዜ? My experience is የኔ ተሞክሮ እዚህና በዚያ ካቢል ስላሉ ሰዎች ውበት ማየት ነው። በጣም ድንቅ ነው። ለመግባባት በጣም ቀለል ያሉ ጨዋ ሰዎች ናቸው። በፍቅር ተይዣለሁ። Very easy. Gentle people. I'm a lot. Totally innamorato si dice in italiano. ምን ያህል ጊዜ ትቆያለህ በኢትዮጵያ? Just 2 days. ሁለት ቀን ብቻ። ያ ደግሞ ለመግባባት በቂ ጊዜ አይደለም እና ለምድም ለማማከል በቂ አይደለም። ነገር ግን ለኔ አጭር ቢሆንም እስካሁን በጣም ልብ የሚነካና ደስ የሚል ነበር። እንግዲህ ምናልባት ታዋቂ የጣሊያን ሙዚቀኛ እንደሆነ የኢትዮጵያ ሙዚቃዎች ከጣሊያን ሙዚቃዎች ጋር አዋህዶ የመስራት ሐሳብ አለ? Why not? Yes, but you know, sometimes ለምን አይሆንም? አንዳንድ ጊዜ በዘፈኖቼ ላይ የአፍሪካን ሪትም ብዙ ጊዜ ተጠቀማለሁ። ምክንያቱም ድንቅ ነው። መልካም እንግዲህ ማሪዮ፣ መልካም ምሽት እንዲሆንልህ እመኛለሁ። ስላገኘሁ ስለተዋወቅኩ በጣም ደስ ብሎኛል። Thank you so much. Thank you for your time. እሺ፣ እኔ በጣም አመሰግናለሁ ማሪዮ። የኢጣሊያ በረከ ተበባለ ከሁለት ከመች ባፊት እያከበረ ነው። ከ1943 ጀምሮ በታላቅ ተነሳሽን የሀገራችን እና የዜጎቻችን ውበት ለማሻሻል የዜጎቻችን ለመጠበቅ እንዲሁም የኢጣሊያን አዲስ ተውለት በዲሞክራሲ በሰላም እና በብልጽግና የተገነባ ውበት እንዲኖረው እየሰራን እንደገና እናለን። ፈጣሪ ኢትዮጵያ እና ሁሉ አገሬ ኢትዮጵያ ይባርክ።
enjoy the evening. አምባሳደሮች ተገኝተዋል። የአሜሪካን አምባሳደር እና የአውሮፓ ሀገራት አምባሳደሮች ተገኝተዋል። የጥበብ ሰዎች አሉ። ብዙ እንኳን የሀገራችን ዜጎች እየተመለከቱኝ አይደለም ግን ጥሩ ምሽት ያሳለፉኝ ነው። በድጋሚ ጥሩ ጊዜ እንደሆነላችሁ ነው።